ሰላም ጤና ይስጥልን። ይህ ጤና ቲዩብ ነው። ዛሬ ይዘላችሁ የቀረብ ነው ስለ ድብርት ወይም ዲፕሬሽን ነው። የድብርት በሽታ የመንፈስ መጨነቅ ማለት የአንድ ሰው ሀሳቦች፣ ባህሪ እና ደህንነት ስሜት የሚነካ ሁኔታ ነው። የመንፈስ ጭንቀት ያለባቸው ሰዎች እጅግ የሚያሳዝን ጭንቀት ወይም ባዶ የመሆን ስሜት ሊሰማቸው ይችላል። ምናልባትም ተስፋ የሌላቸው፣ የተጣሉ ወይም ዋጋ እንደሌላቸው አድርጎ ራስን ማየት ስሜት ሊሰማቸው ይችላል። ድብርት ማንኛውም ሰው በተለያየ ጊዜ እና ሁኔታ ሊያጋጥሙ ይችላል። ቢታመንም ደረጃው እንደሚለያይም በቀጣይም ሊባባስ ወይም በአግባቡ ከተከታተሉ ደግሞ ሊወገድ እንደሚችል ባለሙያዎች ይገልጻሉ። የተደበሩ ሰዎች በአንድ ወቅት አዝናኝ ሆኖ ያገኙትን ነገር ወይም ተግባር ሊጠሉት ይችላሉ። ልብ ሊባል የሚገባው ነገር ቢኖር ይህ አይነቱ ድብርት በተለምዶ ከሚጠራው ድብርት የተለየ ነው። በተለምዶ ድብርት የምንለው ጊዜያዊ ሲሆን አዝናኝ ድርጊቶችን ስናካሄድ ሊለቀን የሚችል ነው። የድብርት አይነቶች፣ ሜጀር ዲፕሬሽን ወይም ክሊኒካል ዲፕሬሽን። ይህ አይነቱ ድብርት የተጠቂው የስራ፣ የእንቅልፍ ማጣት፣ የመመገብና የመደሰት እንቅስቃሴዎች ውስጥ ጣልቃ በመግባት የሚታወቅ ነው። የብቸኝነት፣ የሐዘን ወይም የተስፋ መቁረጥ ስሜት ሊመጡ የሚችልበት ጊዜያትም አሉ። ነገር ግን ሜጀር ዲፕሬሽን ለብዙ ጊዜያት የሚቆይ ነው። ተጠቂው በንቃት እንዲሰራ ያግደዋል። በህይወት ዘመኑ አንዴ ብቻ ሊከሰት ይችላል። በአብዛኛው ግን ይደጋገማል። ክሮኒክ ዲፕሬሽን ከሁለት ዓመት ወይም ከዚያ በላይ በመቆየት የሚታወቅ የድብርት አይነት ነው። ይሄኛው ከመጀመሪያው አነስ ያለ ጉዳት የሚያደርስ ነው። የዚህ ድብርት ተጠቂ የሆኑ ሰው የሜጀር ዲፕሬሽን ሊያጋጥመው ይችላል። ሁለተኛው የድብርት ምልክቶች፣ ድካም እና የኃይል ማነስ፣ የጥቅም አልባነት ወይም የወንጀለኝነት እና የሐዘን ስሜት መሰማት፣ የእንቅልፍ እጦት ወይም ከልክ በላይ ማንቀላፋት፣ የትኩረት ማነስ ወይም አለማስተዋል፣ ራስን የማጥፋት ስሜት ወይም ሞትን አለመፍራት፣ የምግብ ፍላጎት መቀነስ፣ ከፍተኛ የክብደት መቀነስ ወይም መጨመር። ዋናው የድብርት ቁልፍ ምልክት በፊት የሚወዱትንና የሚያስደስተውን ነገር መጥላት ወይም ፍቅር መቀነስ ነው። ሶስተኛው ምርመራው፣ ለድብርት ምርመራ ቢያንስ ከላይ የተጠቀሱት ምልክቶች በተደጋጋሚ ለሁለት ሳምንታት መከሰት አለባቸው። አራተኛ የድብርት ምክንያቶች፣ የኑሮ ሁኔታ፣ በህይወት ውስጥ የሚታዩ ለውጦችና ክስተቶች ድብርት ሊያመጡ ይችላሉ። እንደ መውለጥ፣ ማረጥ ወይም ሜኖፌዝ፣ የገንዘብ ችግር፣ የስራ ላይ ችግር፣ የቤተሰብ አባል፣ የጓደኛ ወይም የወዳጅ ሞት፣ ፍቺ ወይም መለያየት የመሳሰሉት ክስተቶች ተጠቃሽ ናቸው። ድብርት የተወሰኑ በሽታዎች ውጤት ሊሆን ይችላል። እንደ ስኳር፣ ካንሰር፣ የልብ በሽታ ያሉትን በሽታዎች የድብርት መንስኤ ሊሆኑ ይችላሉ። ድብርት ከእነዚህ በሽታዎች እና የማዕከላዊ ነርቭ ስርዓት መዛባት፣ የጭንቅላት ጉዳት፣ ስትሮክ፣ ቂጥኝ ጋርም የተያያዘ ነው። አራተኛው የድብርት ሕክምና፣ ድብርት በደንብ ሊታከም የሚችል በሽታ ነው። በጣም አሳሳቢ በሆነ ደረጃ ላይ ሊታከም ይችላል። በጊዜ ሕክምና የተካሄደ የበለጠ ጥሩ ሁኔታ ጥሩ ውጤት ይታያል። እንደው ጥናቶች እንደሚያሳዩት ከሆነ ፈጣን ሕክምና ድብርት ተመልሶ እንዳይመጣ ይከላከላል። ድብርቱ የሌላ በሽታ ተጽዕኖ አለመሆኑ ሐኪሙ ካጣራ በኋላ ወደ የአእምሮ ጤና ስፔሻሊቲ ሊልኮ እና እዛም ልዩ ልዩ የሳይኮቴራፒ ህክምናዎች ሊያደርግሎት ይችላል። የዛሬው ዝግጅታችን ይህን ይመስል ነበረ። በቀጣይ እስከምንገናኝ ሰላም።